ከ 22 ዓመታት በፊት በአሜሪካ ኒውዮርክ ከተማ ውስጥ በሚገኙ መንትያ ሰማይ ጠቀስ ህንፃዎች ላይ ያልታሰበ የሽብር ጥቃት ደረሰ በዚህ አደጋ ቢያንስ 3 ስት ሰዎች እንደሞቱ መረጃዎች ያመላክታሉ ይህ የ911 የሽብር ጥቃት በመባል የሚታወቀው ክስተት አሜሪካ በታሪኳ ከገጠሟት የሽብር ጥቃቶች ሁሉ የከፋው እንደሆነ ይገለጻል ይህ ጥቃት በወቅቱ አልቃይዳና ና ይህን የሽብር ቡድን በሚመራው ኦሳማ ሐሰን ቢንላደን የተቀነባበረ እንደሆነ አሜሪካ በመግለጽ የቅጣት በትሯን በአልቃይዳ ና በሌሎች አሸባሪዎች ላይ አሳረፈች አፍጋኒስታንና ኢራቅ ላይም ወረራ ፈጸመች በኒውዮርክ ከተማ የጥቃቱ ፈጻሚዎች ባገቷቸው አውሮፕላኖች የወደሙት የንግድ ማዕከላት የሆኑት መንትያ ንፃዎቹ አሁን ላይ የሉም አሜሪካውያን የሞቱ ዘመዶቻቸውን ለመዘከር ይገኙ ይገኙበታል ዩናይትድ ስቴትስም ቦታው ለመዋቾችና ለተጎጆዎች መታሰቢያ እንዲሆን ሙዚየም ገንብታ ታስጎበኛለች እናም አሜሪካውያን እንደ ቀደሙት ዓመታቱ ላ ዛሬም በኒውዮርክ በወደሙትና አሁን ሙዚየም በሆነው ስፍራ ላይ ተገኝተው በጥቃቱ የሞቱ ቤተሰቦቻቸውን ያስባሉ የአገሪቱ 46ድተኛው ፕሬዝዳንት ጆ ባይደን እንደ ቀደሙት የአገሪቱ ፕሬዝዳንቶች ከቬተናም በመለስ ተገኝተው ንግግር ያደርጋሉ ምክትላቸው ካማላ ሀሪስም ። በቦታው ተገኝተው ይህንን ስርዓት እንደሚታደሙና የሟቾችን ስም እንደሚያነቡ አሶሽትድ ፕሬስ ዘግቧል ይህ ጥቃት የአሜሪካ የውጭ ጉዳይ ፖሊሲንና የአገር ውስጥ ስጋት ደረጃን ቀይሯል እንዲሁም ዩናይትድ ስቴትስ በአሸባሪዎች ላይ ያላት አቋም ለመቀየሩ ዋነኛ ምክንያት እንደሆነ ይገለጻል ይህ ክስተት የዓለምን የፖለቲካ አቅጣጫ በእጅጉ እንደቀየርም ይነገርለታል ጥቃቱ የደረሰበት ቦታ ከፔንታገን የ160 ማይል ርቀት ያለው ሲሆን በዕለቱ በቦታው የነፍሳድን ስራ ሲሰሩ የነበሩትና አሁን በቨርጂኒያ ጎሽላንድ ካውንቲ የእሳት አደጋ መከላከያ ኃላፊ የሆኑት ኤዲ ፈርጉሰን ዕለቱን ሲያስታውሱት የአደጋውን አስከፊነት በመግለጽ ይጀምራሉ ሁላችንም ጊዜ ሠራተኞች ሰዎችን ለመርዳት የምንችለውን ሁሉ አድርገናል ግን ጉዳቱ ከፍተኛ ነበር ይላሉ የጥቃቱ 22ተኛ መታሰቢያ ሊከበር ጥቂት ቀናት ሲቀሩት የኒውዮርክ ከተማ ፖሊስ ባደረገው የቴክኒክ ምርመራ በመስከረም 11 በመንትያ ንፃዎቹ ላይ በተፈጸመው የሽበር ጥቃት ሁለት ተጨማሪ ተጎጆዎችን ማግኘቱን ሲኤንኤን ዘግቧል የኒውዮርክ ከተማ ከንቲባ ኤሪክ አደምስ ጉዳዩን ተከትሎ ቀድመው ሀዘናቸውን ለመስከረም 11 ጥቃት ከገለጹት ግንባር ቀደሙ ለመሆን በግተዋል። ይህ ውጤት ለእነዚህ ተጎጂ ቤተሰቦች መጠነኛ መጽናናትን እንደሚሰጡ ተስፋ እናደርጋለን ብለዋል በወቅቱ የነበረውን ሲቢሲ ኒውስ ሲተርክ የተቃውሙ የፎቶ ጋዜጠኛ የሆነው የላጋንጋ ሞባይል ስልክና የቤት ስልክ በአንድ ጊዜ ጮኸ በሲቢኤስ የዜና ዴስክ ላይ ካለና ስሙ ያልተጠቀሰ አርታኢ እየደወለ ነበር እና ወደ ማንሃታን መሀል ከተማ እንዲሄድ አዘዘው ላንጋና ወደ ቦታው በተቃረበ ቁጥር የሚያየው ቅሸት መሰል ክስተትን በማስተዋል ሰዎች ወደሚተራመሱበት ቦታ በእውር ድንብር ወደሚንቀሳቀሱበት ቦታ በማስጠጋት መኪናውን አቆመ ከፊት ለፊቱ ያለው መንገድ በቆሙ መኪኖችና የተደናገጡ ሰዎች ሲሸሹ መኪናው ላይ ቆሞ ከህንፃው ላይ የሚወጣውን ጭስና አደጋውን በካሜራው ለማንሳት የተሻለ አቋቋም ላይ በመሆን በመኪናው ላይ ቆመ ላጋንጋ በ2018 በሰጠው ቃለ ምልልስ ላይ በጣም ብዙ አቧራ ነበር ሰዎች ችግር እያሉ ይሮጡ ነበር የነፍሳድን ሰራተኞች አደጋውን ለመከላከልና ሰዎችን ለማውጣት ይረባረባሉ ላጋንጋ ጥቃቱ በደረሰበት ሰሜናዊ አቅጣጫ ሲሄድ ጭስና በኋራ የአካባቢውን ሰማይ መሙላት ጀመሩ የጠዋት ፀሐይ ተደመሰሰች ኒውዮርክ ከተማ በሁሉም አቅጣጫ ጭጋጋማ ቀለም ያላት መሰለች ጥቅጥቅ ያለ የአቧራ ሽፋንና ጥቀርሻ ሕንፃዎቿን ሸፈኗት ሲል ክስተቱን አስታውሷል ይህ የመስከረም 11 ጥቃት አሜሪካ የውጭ ግንኙነት ፖሊሲዋን እንድትቀይር ቢሆናትም የወቅቱ የአልቃይዳ መሪ ኦሳማ ሐሰን ቢላደን በፕሬዝዳንት ባራክ ሁሴን ኦባማ ዘመን በፓኪስታን ውስጥ ቢያዝም ከዛች ቅስፈት በኋላ ጓንታናሞ እስር ቤት የአሸባሪዎች አርባር ቢሆንም አሁንም ጥቃቱ እያነጋገረ ይገኛል ዝርዝር ዘገባውን ስናጠናቀር ሲኤንኤን አሶሽትድ ፕሬስን ቢቢሲን በማኝነት ተጠቅመናል